ጃሎ በልከተት ጃሎ በልከተት ጃሎ በልከተት ለላንቴ ሰራው ከፈውን እንኳን ሳይሸር ሳይተፋሰበው በቃል የሰነፍነው ስራው ጣብዬ ብትወው ለክዘሮ ደግሞ ገፍሊ ሰራ የሆቤት ድረስ ያተገንጣይ ባርዳ መጥቷል ከነጦሩ ከዩ መስመር ታልፈዋል ተነሳ ያገርሰው የንጉስ ሚካኤል የሚኒሊክ ታሪክና አብዲስ ሳንገደ በደም ሐድሰው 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 ታተናው ያገራለታ ቀይና ለጀግናው መከላከያ ሰራዊታችን ድጋፍ እናደርጋለን በሚል ማንኛውም ሴት በንቅድ እንትን ብሏል። እንኳን አይደለም ድጋፍ ለማድረግ ቀርቶ ወኔ በቃ መስፈርቱ በሚያሟላን እኛም ሄደን እንከላከላለን። የሀገር ጉዳይ በጣም አስፈላጊ ነው። ሀገር ከሌለ ሰላም ከሌለ ልማትም የለም በማለት ማንኛውም ሴት በጣም ወኔ ነርቡ ተነፋ። ለቀጣይ ለተፈናቃይ ማንኛውም ሴት ማያለቅ ሴት የለም። ነገ ይሄ ጉዳይ እኛ ላይ ላይደርስ ምንም ዋስትና የለንም። ባለ ሀቅም በጉልበትም ሆነ በተለያየ ነገር ድጋፍ እናደርጋለን በማለት ንቅል በወኔ ተነስተው በስሜት ምናገረው ሆኖ ማለት ነው። ምክንያቱም እንደዚህ ይሆናል ተብሎ የማንጠብቀው አብረን ነው። እንትን እንደዚህ አይነት ነገር ስላደረሰብን ትንሽም ትልቅም አባወራም ምንም መለኩስ የሚይለው ሁሌው ሴት በቃ በሮሮና ባዘል ላይ ነው ያለው። ይሄንንም ማይስተቀምጠን ማናደርገው ነገር የለንም እናደርጋለን እንደግፋለን ይያሉ እንትን ያለው በኖንድ ቀበሌ በዚህ በቀደም የኛ ወንድሞች ያው ሆደው ግንባር ነው ያሉ። እኔም ከዚህ በቀደም እጄ ያው አንድ በሬ ቀጣ ተከዚህ ማዶ 46 ኪሎ ሜትር ተሻግሬ ዳህናን ወረዳ አንድ ወርቅ ቀበሌ ላይ ከተማ ላይ አንድ በሬ አቅርቤ ይያል ተንወንድ ቀበሌ ተመርጨ ማለት ነው። ወረዳ ደረጃ አጠቃላይ እንደ ወረዳ ደረጃ ግን 20 በሮች ነው ሰንጓችን ያቀረብነ። ይሄንንም ተዚህ ቀደም አድርሻለሁ። አሁንም ቢሆን ዛሬ ደግሞ የቀደሙ ብናደርስም የዋንስ አመት ባለሙያ አሁን ደግሞ ለመስቀል ባል ሙያ ብለን ወደ 9 ፍየሎች 31000 ምናምን ይፈጁብን ይሄን በማዋየት በፍቅርና በደስታ ነው ያቀረበው። እነሱም መጠንከር አለባቸው ተጎናቸው ነው ያለን። እኛ ምን ፈልግ ድርድር የሚባል መረጃ እየሰማን ነው ያለን። በሪዶን በተለያየ ነገር በቴሌቪዥን ድርድር የሚባል መረጃ ሰምተን ይሄ ተክለ የለም እንደኛ ከሆነ አንቀበለውም። በፈለገው መንገድ ይምጡ በፈለገው መንገድ እንቆማለን እስከመጨረሻው ድረስ እንደመሳለን ህዋትን በሚል አቋም ነው ያለን እንጂ ሚደራድረው ካለኔ ከሚደራድረው የኛ መንግስት ሚደራድር ካለ እኔ እንደኔ አልቀበለውም። ወንድሞቻችን በጫካ በዱር በገደል ለኛ ደህንነት ለሀገራችን ለኢትዮጵያ ሰላም ሲባል ከጠላት ወገን ጋር እየተፋለሙ ያሉበት ሁኔታ ነው ያለ። ይህ ሲሆን ደግሞ እኛ እንደ ሀገር እንደ ህዝብ እንደ ሙያተኛ ህብረተሰቡን በማንቀሳቀስ በማወያየት እኛ መትባል እዚህ ስንውል እነሱ አገራችን ኢትዮጵያን ለማስከበር ብለው በጫካ በበረሃ ያሉ ወንድሞቻችን ትንሽም ብትሆን ተደስተው መዋል አለባቸው በሚል በመራሩ በኩል ተወረዳ አመራሩ ተልኮ ተሰጠን። በዚያ መሰረት አመራሩን በማወያየት ወደ 9 ፍየል ገዝተናል። ይህ ሲሆን እንደ ሙያተኛ እንደ ስራ አስኪያጅነቴ ደሞዝ ሙሉ ደሞዝ አንድ ወር ደሞዝ ሰጥቻለሁ። ከዚህ ባለፈ ደግሞ ሰው አይደለም ገንዘቡን ህይወቱን መስዋዕት ማድረግ አለበት አገር ሲኖር ነው እኛ ደሞዝ ይከፈልም ይችላል እኛ ልንኖር ምንችል በሚል በራሴ ተነሳሽነት 3 ጓደኞችን ይዤ አንድ ፍየል ገዝቻለሁ። ስለዚህ ሌሎች አካባቢም ይሄን ተሞክሮ ወስደው ደሞዝ ከመክፈል ባለፈ ሲቻል ግንባር ድረስ ሄዶ እስከ መስዋዕትነት የራሳቸውን ግዳጅ መወጣት አለብን ይያስባሉ። ከዚህ ባለፈ ደግሞ ያለንን አቅም ተጠቅመን መደገፍ መቻለ በሳንቲም በገንዘብ ባቅማችን ልክ መደገፋችን
ክላችንን የረረበትና ህዝባችንን የወጋ ያፈናቀለና የተለያዩ የሰባዊ ድርጊቶችና ቁሳዊ ችግሮችን ያደረሰ ይገኛል። ይሄንን መሰረት አድርጎ የክልሉ መንግስት የክተትሪ ካስተላለፈ በኋላ በዋናነት እንደወረዳ የሰው ኃይል በማሰለፍ በርካታ ስራዎችን ስንሰራ ቆይተናል። መከላከያ ልዩ ኃይል በርካታ ወጣቶች ግንባር እንዲሰለፉ ለማድረግ ሰፊ ስራዎች ሲሰሩ ቆይተዋል። በዚህ መሰረትም ከዚህ በፊት ዋገምራ ዞን 10 ሰንጋዎችና 43 ኩንታል በላይ ደረቅ ሬሽን በመጀመሪያው ዙር ማጓጓዝ ችለናል። ከዚያ በፊት ደግሞ ወደ 22 ኩንታል ደረቅ ሬሽን ወደ ጎንደር ግንባር ድጋፍ ያደረግንበት ሁኔታ አለ። በዚህ ክረም አሁን ለሶስተኛ ጊዜ የምናደርገው ድጋፍ በጥሬ ገንዘብ ሲተመን ከ600 ሺህ በላይ ይሆናል። የቁም እንስሳትና የደረቅ ሬሽን አሰባስበን ወደ ግንባር ለመጫን ዝግጅታችንን ጨርሰናል። በዋናነት እንደወረዳ 2 ሰንጋዎች ገዝተናል። ከሁሉም ቀበሌዎች 102 ፍየሎችና በጎች በድምሩ ከማህበረሰባችን በተውጣጣው ገንዘብ ተገዝተዋል። አጠቃላይ ደግሞ ወደ 192 ኩንታል እህል፣ በቆሎ፣ ዱቄት፣ በርበሬና ሽሮን ጨምሮ በዋናነት በዚህ የድጋፍ ዘመቻ ወቅት የከተማው ማህበረሰብ እና አርሶ አደሩ ሰፊ ርብርብ ያደረገበትና ተሳትፎን በሰፊው ሁኔታ ያሳየበት ነበር። ቀበሌዎች ሰፊ ተሳትፎ አድርገውበታል። አንዳንድ አርሶ አደሮች ብቻቸውን ፍየል ገዝተዋል። ለሁለት አንድ ፍየል የገዙ አርሶ አደሮች አሉ። ለሶስት አንድ ፍየል የገዙ አርሶ አደሮች አሉ። ይህንን በቀጣይ ማጠናክረን የምንቀጥልበት ይሆናል። እኛ ከደንበጫ ጎንደር እና ደባርቅ ግንባር ነው አሁን ለሶስተኛ ዙር የምናደርገውን ድጋፍ የምናደርሰው። ግንባር ላይ የተዋደቀ ያለውን ኃይል ከዚህም በላይ በአይነትም በጥሬ ገንዘብም ሀብት እያሰባሰብን መደገፍ የህልውና ዘመቻውን በእጅጉ አጠናክረን መቀጠል ከኛ የሚጠበቅ ተግባር ስለሆነ በቀጣይም መላው አርሶ አደራችንን አሳትፈን ከዚህ በላይ ሀብት የማሰባሰብና የመደገፍ ስራችንን አጠናክረን እንቀጥላለን። እንደ ወረዳ በአጠቃላይ ሁሉም መንግስት ሰራተኛ የወር ደመወዙ 100% ለግሷል። ይሄ ደግሞ ለህብረተሰቡ የሚያስጨብጠው ነገር በጣም ሰፊ ንቅናቄ እንዲፈጠር የሚያደርግ ነው። አርሶ አደሩ፣ የከተማው ማህበረሰብ፣ ወጣቱ፣ የመንግስት ሰራተኛው፣ ምሁሩ፣ አጠቃላይ ሁሉም የሚሳተፍበት የህልውና ዘመቻ ስለሆነ በቀጣይም ከዚህ በላይ አጠናክረን በጦርነቱ የተፈናቀሉ እና የተጎዱ ወረተሰቦችን እንዲሁም ግንባር ላይ የሚዋደቀውን ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ እና ፋኖ በቀጣይ ከዚህ የበለጠ ድጋፍ ለማድረግ ጥረት በልያዘው በልያዘው በልገባ በሉቀው በሉቀው በሉቀው